ኔክስት ዋን ምንድነው የምናየው Azure Virtual Network ቤዚክ እነግራችኋለሁ። ምን ማለት ነው ቨርቹዋል ኔትወርክ ማለት ወይም ደግሞ VNET እየተባለ ይጠራል። ቨርቹዋል ኔትወርክ ማለት ለምሳሌ እንበልና ስን ምን አደረገች ይነዋት እኔ ሁለት ቨርቹዋል ማሽኖች እንዲኖሩኝ ፈልጋለሁ አለች። አንድ ቨርቹዋል ማሽን እዚህ አለ፣ ሁለተኛ ቨርቹዋል ማሽን እዚህ አለ። እነዚህ ቨርቹዋል ማሽኖች ደግሞ እርስ በርሳቸው ኮሙኒኬት እንዲያደርጉ ፈልጋለሁ ካለች እነዚህ ኮሙኒኬት እንዲያደርጉ ምን ክሬት መደረግ አለበት? ቨርቹዋል ኔትወርክ ክሬት መደረግ አለበት። ያ ምን እየተባለ ይጠራል? VNET እየተባለ ይጠራል ማለት ነው። Okay, now when we come to here, Azure Virtual Network (VNETs) are fundamental building blocks for your private networks in Azure. አያችሁት? ለዚህ ለፕራይቬት ኔትወርካችሁ ሴትአፕ ማድረግ ትችላላችሁ። Okay, domain controller ሴትአፕ አድርጋችሁ ማለት ነው። Now VNETs enable VMs to communicate between them. አያችሁት? VNET ምን ያደርጋል? እነዚህ ሁለቱ ኮሙኒኬት እንዲያደርጉ ያደርጋቸዋል ማለት ነው። አድቫንቴጁ ምንድነው ብትሉ ለምሳሌ ይነዋት እዚህ አንድ ቨርቹዋል ማሽን አለኝ፣ እዚህ ሁለተኛ ቨርቹዋል ማሽን አለኝ። ይሄ ዳውን ቢሆን አውቶማቲካሊ ይሄ ነገር ኪክ ያርግ ለማድረግ የምትፈልጉ ይሄንን ሴት ለማድረግ የምትጠቀሙበት VNET ይባላል። ኦኬ በኋላ ሳሳያችሁ በደንብ አንደርስታንድ እንድታደርጉልኝ ይፈልጋለሁ ማለት ነው። therefore ይሄ VNET ማለት ኢንተርናሊ IP አድሬስ ሴትአፕ ማድረግ ማለት ነው። ኦኬ ይሄ VNET እየተባለ ይጠራል። ሌላው በጣም መጠንቀቅ ያለባችሁ ምንድነው ለምሳሌ እንበልና VNET ለዚህ ለኢንተርናል እነሱ ኮሙኒኬት እንዳያደርጉ ያደርግልናል። አሴም ታይም ደግሞ ፐብሊክ አይፒም ሴትአፕ ማድረግ ትችላላችሁ። ምንድነው ፐብሊክ አይፒ? ተመልከቱ። ፐብሊክ አይፒ ማለት ምን ማለት ነው? ይሄ ኢንተርናል አይፒ ነው። ተመልከቱ። ኢንተርናል አይፒ VNET ይባላል። እነዚህ ሁለቱ ኮሙኒኬት እንዳያደርጉ የምታደርጉበት ማለት ነው። ይሄና ይሄ ኮሙኒኬት ያደርጋሉ። ይሄኛው አይፒ አድሬስ አለው፣ ይሄኛው አይፒ አድሬስ አለው። ኦኬ ለምሳሌ እንበልና የናንተ የኔትወርክ አድራሻችሁ ወይም አይፒ አድሬሱ 10.10.10.64 ቢሆንና ይሄ እንግዲህ አይፒ አድሬስ ነው። ይሄን ቨርቹዋል ማሽን ክሬት ስታደርጉ ለምሳሌ የናንተ ያንዳንዳችሁን ኮምፒውተር ቤታችሁ ውስጥ ሄዳችሁ እዚህ መጥታችሁ CMD የሚባል አለ ኮማንድ ፕሮምፕት። ኦኬ እዚህ መጥቼ IP config ብለው የኔን አይፒ አድሬስ ይነግረኛል። የኔ አይፒ አድሬስ ምን እንደሆነ ማለት ነው። እሺ የኔን አይፒ አድሬስ እዚህ ጋር ይነግረኛል። ልክ እንደዚህ ሁሉ ቨርቹዋል ማሽንን ተመልከቱ። ያንዳንዱ ቨርቹዋል ማሽን ስታገኙ ወይም ስትገዙ አይፒ አድሬስ ይሰጠዋል ለያንዳንዱ ቨርቹዋል ማሽን። ከዛስ ምን ማድረግ ትችላላችሁ? ይነዋት ይሄንን አይፒ አድሬስ ኢንተርናላይዝ ላድርግና ኢንተርናል አይፒ አድሬስ ራሴ ክሬት ላድርግ ብላችሁ ክሬት ማድረግ ትችላላችሁ። እሱ ሰብኔት ይባላል። በተለይ ኔትወርኪንግ ብታነቡ በደንብ ግልጽ ይሆንላችኋል። ስለዚህ እንደዛ አድርጋችሁ እነዚህ ሁለቱ ኮሙኒኬት እንዲያደርጉ ለምሳሌ ለዚህኛው የተለየ ዩኒክ አይፒ አድሬስ ግን 10.10. ምናምን ብላችሁ የ64 አሁን ለምሳሌ ይሄንን ብራንች አድርጋችሁ ይሄንን ለብቻ መስጠት ትችላላችሁ። ከዛ እነዚህ ሁለቱ ኮሙኒኬት እንዲያደርጉ ማድረግ ትችላላችሁ። ዋናው እንትን ግን 64 የሚለው ግን ዋናው ቨርቹዋል ማሽናችሁ ዋናው ኢንተርፌሳችሁ ያለበት ማለት ነው። therefore ኤክስተርናል የሆነ ሰው መጥቶ አክሰስ እንዲያደርገው ሲፈልግ በዚህ አይፒ አድሬስ ነው አክሰስ የሚያደርገው ማለት ነው። ያ አይፒ አድሬስ ምን እየተባለ ይጠራል? ፐብሊክ አይፒ ይባላል። ፐብሊክ አይፒ ደግሞ ምን አለው? አውት ጎይንግ እና ኢንካሚንግ አለው። ይሄ ማለት ምን ማለት ነው? እዚህ ጋር ለምሳሌ አበበ የሚባል አንድ ከስተመር ቢኖረኝ ይሄ አበበ የሚባለው ከስተመር በኢንተርኔት በኩል መጥቶ የኔን ሰርቨር አክሰስ ማድረግ ፈለገ፣ ዌብሳይት ላውንች ማድረግ ፈለገ ብላችሁ ተመልከቱ። ልክ አውቶማቲካሊ ምን ታደርጋላችሁ ማለት ነው? አበበ የሚባለው ሰው እዚህ ጋር አለ። ይሄ አበበ የሚባለው ሰው ይሄንን ኢት ያደርጋል፣ አውቶማቲካሊ ይሄን አክሰስ ያደርጋል። ይሄን አክሰስ እንዲያደርግ ምን መፍጠር አለብኝ? ፐብሊክ አይፒ ክሬት ማድረግ አለብኝ። አው ሾው ዩ ዛት ኦኬ። ይሄኛው ደግሞ ዳታ እንዲሰጥ ወይንም ደግሞ ኤክስተርናል ያለን አፕሊኬሽን አክሰስ እንዲያደርግ ከፈለኩኝ ደግሞ ፐብሊክ አይፒ አውትጎይንግ የሚባል አለ። አውትጎይንግ ሴትአፕ ማድረግ አለብኝ ማለት ነው። ይሄ እንግዲህ የቨርቹዋል ኔትወርክ ቤዚክ የሆነ ኮንሰፕት ነው ማለት ነው። እስኪ አሁን አንድ VM ክሬት አድርጌ አሳያችኋለሁ ማለት ነው። ከኔ ጋር አብራችሁ